በጣም አመሰግናለሁ ሁላችሁ እዚህ ተገኝታችሁ ይሄን የመሰለ ጥበብ ዝግጅት ለማየት ስለታደማችሁ በቅድሚያ ትሪያችንና ክብራችሁ ስለተገኛችሁም ጭምር ሁላችሁን ከልብ አመሰግናለሁ በሁለተኛ ደረጃ ደግሞ በዚህ ኪነ ጥበባዊ ዝግጅት ላይ ስራዎቻችሁን ለማቅረብ ሙያችሁን ለማሳየት ተሰጧችሁ የሚደርስበትን የወደፊት ርቀት እንድናየው እድል ልትሰጡን መልካም ፈቃዳችሁ ሆኖ የተወዳደራችሁ የተሳተፋችሁና ይሄን ያስተባበሩ የክፍለ ከተማ የወረዳ የቢሮአችንን ጭምር የሙያ በድርሻ የነበራቸውን ሰዎች ሁሉንም በጣም በከፍተኛ ሁኔታ ማመስገን ፈልጋለሁ እናንተ ማመስግኑልኝ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ዘርፉ ከተቋቋመ በደንብ መዋቅሩን ዘርግቶ ከተቋቋመ እንግዲህ ዘንድሮ ሁለተኛ አመቱ ላይ ይገኛል በእነዚህ ሁለት አመታት ውስጥ በኪነ ጥበብ ሀብቶች ልማት ዳይሬክቶሬት በኩል በሶስቱም የጥበብ ዘውጎች በጣም ትልልቅ ስራዎች ተሰርተዋል በሶስቱም በስነ ጽሁፋዊ ጥበብ በእይታዊ ጥበብ እንደገና ደግሞ በክዋኔ ጥበባት ትልልቅ ስራዎችና ትልልቅ ያቅም ማጎልመቻ ስልጠናዎች እየተሰጡ ይገኛሉ እናንተ እንደምታውቁት ባለፉት አመታት እንዳይታይ በረቀቀ ጥበብ አማተሪዝም እንዲወድቅ ነው የተደረገው ታውቃላችሁ የአማተር እንቅስቃሴ በአማተር ጥበብ በኩል ይወጡ የነበሩ የኪነ ጥበብ ስራዎች ጎልተው እንዳይታዩ የተደረገበት ረቂቅ መንገድ ነበር ምናልባትም የኤችአይቪ ኤድስ በ90ዎቹ ባይከሰት ኖሮ እና ምናልባት ባይመጣ ኖሮ ምንም አይነት የኪነ ጥበብ እንቅስቃሴ ላይኖረን ይችል ነበር አሁን ያ ጥሩ ነገር ነው አይደለም ኤችአይቪ ኤድስ ግን በኤችአይቪ ኤድስ ምክንያት በጣም የተለያዩ የተራድኦ ድርጅቶች ኢትዮጵያ ውስጥ ነበሩ እንደምታውቁት እንደነዚህ ዳ የመሳሰሉ ድርጅቶች እነሱ በየቀበሌው በየወረዳው ይሄዱ የኪነትና የሰርከስ ቡድኖችን ያቋቁማሉ በዛ ማካኝነት በርከት ያሉ የኪነ ጥበብ የአማተር እንቅስቃሴዎች ነበሩ ከዛ በኋላ ግን ይሄ ነገር እየከሰመ በተለይ በሽታው ጋብ ያለ ሲመጣና የሰዎችን አዌርነስ እያደገ ሲመጣ ድርጅቶቹም ከዚህ ሀገር ሲወጡ የኪነ ጥበብ እንቅስቃሴው እንደገና እየሞተ ነው የመጣው ከዛው ዲ በነበሩት አመታት ተኪ የኪነ ጥበብ ሰዎች ማግኘት በጣም እየተቸገረ ነበር የነበረው ማለት እንችላለን አሁን ይሄን መሰረት ከዋናው ከምንጩ ማግኘት ያስፈልጋል በሚል ነው የባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ሀብቶች ልማት ዳይሬክቶሬትን ያቋቋመ እስከ ትምህርት ቤት ድረስ ወርዶ እንዲሰራ የተቋቋመ በዚህ መሰረት ዛሬ የምናየው ክብር ለሀገር ጃሎብል ጀግና የተሰኘው ለሀገር ክብር ሲባል የተዘጋጀው መድረክ እስከ ዛሬ አይተነው ማናቀው ነው በበቂ ያላደነቅነው የአካል እንቅስቃሴ እና ሙዚክን በውስጡ የያዘውን ውዝዋዜ ወደ መድረክ የሚያመጣ ተበሩ እንደምታውቁት በሌላው የሰለጠነ ዓለም ላይ ኮንቴምፖራሪ አርትስ የምንላቸው በተለይ ኮንቴምፖራሪ ዳንስ ሰዎችን ከመቀመጫቸው አስነስቶ ወደ መድረክ እስኪያመጣ ድረስ ትልቅ ስሜት ቀስቃሽ የሆነ ጥበብ ነው በዛ አማካኝነት ብዙ ሰብአዊ ጉዳዮችን ይናገሩበታል ብዙ ሰብአዊ ርዕሰ ጉዳዮችን በዚህ የኪነ ጥበብ አይነት ያንቀሳቅሱበታል ሰዎች እኛ ሀገር ባለፉት ጥቂት አመታት የዚህ ጥበብ ጉልበት ያየ ነው በአይዶል ሾው ውድድሮች አይታችኋል ነሃሆይ ዳንስ ግሩፕ በኋላ ደግሞ በባላገሩ አይዶል የወጡ የዳንስ የኮሪዮግራፊ ጥበባቸው በጣም የላቁ ተአምረኛ የሰው አካል ይህን ይሰራሉ የሚያስብል የሙዚቃና የመልእክት ጥምረትን ያየንባቸው ትልልቅ ስራዎችን ማቅረብ ችለዋል እነዚህ ልጆች ከሜዳ አልተገኙ ከአማተር እንቅስቃሴ ላይ የወጡ ልጆች ናቸው በሀገራችን የዳንስ ትምህርት ቤት ሳይኖር የተፈጠሩ ናቸው ይሄ ነው አንዱ አስደናቂ ነገር ትምህርት ሳይኖር እንዲህ የሚያክል ጥበብ መፍጠር መቻል በጣም አስደናቂ ጉዳይ ነው በመሆኑ እንዲህ አይነት ጥበባትን ዋጋ ሰጥቶ መልክ ማስያዝ ስለሚያስፈልግ ይህን መድረክ አዘጋጅተነዋል ርዕሰ ጉዳዩ ጀግንነት ነው ርዕሰ ጉዳዩ የሀገር ክብር ነው እንዴት ይገልጹታል ይህንን ርዕሰ ጉዳይ በኋላ የምታዩት ነው እዚህ መድረክ ላይ ግን ለፍተውበታል እንዴት ቃል ብቻ ሳይሆን አካል እንዴት እንደሚናገር ማሳየት የሚችሉ ልጆች በመሆናቸው በሁለተኛ ደረጃ ደግሞ በዛሬው መድረክ ላይ የምናየው
የሙዚቃ መሳሪያዎቻችን የሀገረሰብ የሙዚቃ መሳሪያዎቻችንን አንደበት እንሰማዋለን ቃላቸውን እንሰማዋለን እስከዛሬ ምን እናዳምጠው የሙዚቃ መሳሪያዎች ከኋላ ያጀሙ ድምጻውያን ከፊት የሚዘፍኑትን ዘፈን ነው በቃል ምን እናዳምጠው ግን ሙዚቃ መሳሪያዎች የራሳቸው ቋንቋና አንደበትና ልሳን አላቸው ይሄን የማዳመጡን ጥበብ መካን መቻል አለብን ማድነቅ መቻል አለብን ይህንን ለማድነቅ መሳሪያዎቹ ብቻቸውን በጥበብ የምናይበት ዝግጅት ይህ መድረክ አሰናድቷል እሱን ነው በተከታይነት የምናየው ማለት ነው በጥበበኞቹ እጅ ላይ ሲታይ እንዴት እንደሚያምር ኢትዮጵያ እንዴት እንደሚገልጽ የሙዚቃ መሳሪያችንን እናደንቃለን እናያለን ማለት ነው በአጠቃላይ እንደነ ቃላብ የመሰሉ ትልልቅ ትንሽ ልጆች ሆነው ሳለ የወደፊት ተስፋቸው በትልቅ ራዕይ የሚታይ ልጆችን ልናበረታታ ነው ይህን መድረክ የምናሰናዳው ቃላብ አስደናቂ ጥበብ ያለው ልጅ ነው በዚህ መልክና መስክ ጥቂት የሳይንስ እገዛዎች እያገኘ በተፈጥሮ የተሰጠውን ጥበብ እየገራ ከሄደ መድረሻው ልክ እንደሱ ከነበረው ከዳዊት ጽጌ በላቀ ሊሄድ ይችላል ዳዊት ጽጌ የነ ጥላሁን ገሰሰን ዜማዎች እየተጫወተ ነው ዛሬ ራሱን መስሎ ራሱን አክሎ የራሱን አልበም ሰርቶ የቆመው የምታውቁት አሁን የዳዊት ጽጌን ደግሞ የትውልድ ክትትል ደስ ይላል ቃላብ ዛሬ ሲጫወት ሰምተነዋል ነገ በራሱ ሙዚቃ እንዲመጣ ቢሮችን ልዩ እገዛ ሊያደርግለት ይገባል ስለዚህ በተቻለ መጠን በሙያዊ እገዛ ከሙዚቃ ትምህርት ቤቶች ጋር ትልቅ የሙያ ክህሎት ማዳበሪያ እንዲያገኝ ለማድረግ ባሉን ጥሩ የግንኙነት አግባቦች ተጠቅመን ከሙዚቃ ትምህርት ቤት ሰዎች ጋር አገናኝተን ድምፁን ከዚህ በላይ መጠቀም እንዲችል እገዛ እናደርጋለን። በግልም የተለያዩ ድጋፎችን በመስጠት በማበረታታት አንድ እንግዲህ ያለን ልጅ እናበረታለን ማለት ነው። ማሳያ ነው እንጂ ቃላብ በየቤቱ ብዙ ቃላቦች በየቤቱ ብዙ ዳዊት ጽጌዎች መከማቸታቸው ይታወቃል። ይህን ትልቅ ማድረግ የቢሮችን ድርሻ ይሆናል ማለት ነው። የሀገራችን ህልውና የማስከበሩ የማስጠበቁ ስራ አሁን የደረሰበትን ደረጃ አይታችኋል። ወደፊት እየገፋን ግን ደግሞ እየተረጋጋን በተረጋጋና ስርዓት ባለው መልኩ ደግሞ የሀገራችንን ወቅታዊ ሁኔታ እየተቋቋም ለሀገራችን ህልውና ከኛ በላይ ማንም የሚመጣ ስለሌለ ስሜታችንን ህሊናችንን እውቀታችንን አስተባብረን ጥበባችንን አስተባብረን ለሀገራችን መቆማችን የምናሳይበት ይሆናል ማለት ነው። የዛሬው መድረክ ስለተሰጠኝ እድል በጣም አመሰግናለሁ። መድረኩ የተሳካ እንዲሆንላችሁ ለተወዳዳሪዎች ምኞቴን እገልጻለሁ። ይህን ዝግጅት ላሰናዳው ለዳይሬክቶሬታችን ለኪነ ጥበብ ሀብቶች ልማት ዳይሬክቶሬት እና ለክዋኔ ጥበባት ቡድኑ አስተባባሪ ቡድኑ እጅግ ከፍተኛ ምስጋና አቀርባለሁ። ለተሰጠኝ እድል በጣም አመሰግናለሁ። በጣም አመሰግናለሁ። እሺ እኛም አቶ ሰረጸ ፍሬስባ